ሄሎ ሰላም እንዴት ናችሁ? አማን ናችሁ? እንኳን ወደዚህ ቪዲዮ በደህና መጣችሁ። አስማማ አሰፋ ነኝ ከዋቢ ሚዲያ። በዚህ ቪዲዮ አንድ አሪፍ የሆነ ነገር ላሳያችሁ ነው የፈለኩት። ስልካችን ልክ እንደ ኮምፒውተራችን በአግባቡ መጠቀም እንድንችል የሚያስችለን ነው ማሳያችሁ። እሱ ምንድነው ብዙ ጊዜ በኮምፒውተራችን የምንሰራው ስራ ወርድ፣ ኤክሴል፣ ፓወርፖይንት ማዘጋጀት ብዙ ጊዜያችንን በዛ ላይ እናሳልፋለን እና ይሄንን መጠቀም የማያስችል ሁኔታ ሲኖር ምናልባት ትራንስፖርት ውስጥ ሆነን ወይም ሌላ የማይመች ሁኔታ ሲሆን ኮምፒውተር ለመጠቀም ማይመች ሲሆን በስልካችን መጠቀም እንዴት እንችላለን የሚለውን ነው ላሳያችሁ የፈለኩት። እሱን ለመጠቀም እዚህ ጋር የምታያት ኦፊስ አለች አይደለ? እሷን ፕሌይ ስቶር ሄዳችሁ ዳውንሎድ ታደርጓትና ኢንስቶል አድርጋችሁ ትከፍቱታላችሁ። ልክ እንዲህ ይከፍታል። ከዛ እንደምታዩት እንደዚህ ሆኖ ይመጣላችኋል። ምናልባት በወርድ ፓወርፖይንት እና ኤክሴል እዚህ ላይ ስልካችሁ ላይ ካለ እሱን እዚህ ጋር ይከፍትላችኋል። እዚህ አካባቢ ይመጣሉ። ለጊዜው እኔ ጋር አልመጣም። ከዛ እናንተ በአዲስ ስራ ልትሰሩ ከሆነ ይሄን ፕላስ የሚለውን ትጫኑትና ከስር ወርድ፣ ኤክሴል፣ ፓወርፖይንት፣ ፎርምስ የሚል ይመጣል። ከዛ በኋላ ለጊዜው ወርድ ነው ማሳያችሁ። ወርድ ክሊክ ታደርጉትና እዚህ ጋር ብላንክ ዶክሜንት የምትለዋን ይቺን ትከፍቷታላችሁ። ይሄው እንደዚህ ይከፍታል። ከዛ በኋላ ሁሉንም ስራችንን እዚህ ላይ እንሰራለን። ከኮምፒውተር ምንም ልዩነት የሌለው ኦፊስ እዚህ ላይ አለ ማለት ነው። ምናልባት ስልካችሁ ለመስራት እንዲያመቻችሁ ሮቴት ማድረግ ትችላላችሁ። ለኔ ግን ለቪዲዮ ስለማይመቸኝ እንደዚሁ እንጠቀማለን። አሁን ከስር እንደምታያቸው ቦልድ፣ ኢታሊክ፣ አንደርላይን ማድረግ ምናምን ኤቭሪቲንግ አሉ እዚህ ጋር። እዚህ እንደምታያቸው ሁሉም አሉ። ሌላ ይችን አይከን ከፍታችሁ ደግሞ ሆም ወደ ታች አሁን ያየናቸው እነዚህ ዝርዝሮች አሉ። እያንዳንዷን ማየት ትችላላችሁ። ስታይሉ አለ። ይሄው ፓራግራፍ ፎርማቲንግ፣ የዶክሜንት ኢንደንቴሽን እዚህ ጋር አለ እንዳለ፣ ነምበሪንግ አለ፣ ቡሌት፣ ፎንት ከለር፣ ሃይላይት ሁሉም አሉ። እዚህ ጋር ፎንት ስታይል፣ ይሄ እዚህ ጋር ፎንት ሳይዝ አለ። እንደገና እንመለስ። ፎንት ሳይዙ ይሄው እዚህ ጋር ማስተካከል ትችላላችሁ። ይሄ አለ እንደምትፈልጉት። ሌላው እዚህ ጋር ሆም የሚለው ጋር እነዚህ ታስክ ባሮች አሉ። ልክ የኮምፒውተራችን በአናቱ በኩል ያለው ታስክ ባር ይሄው እዚህ ጋር እንደምታያቸው አሉ። ሆም፣ ኢንሰርት፣ ድራው፣ ሌአውት፣ ሪቪው፣ ቪው እሱ አለ። ከዛ ሆም ላይ ነው አሁን ያየናቸው ያሉት። ይሄው ኢንሰርት፣ ይሄን እንትን ስትሉ እንዳለ እዛ ላይ ያሉት ብላንክ ፔጅ፣ ስካን ዶክሜንት፣ ቴብል፣ ፒክቸርስ ኤንድ ሼፕስ፣ ቴክስት ቦክስ፣ ይሄ ወርድ አርት የምናስገባበት ማለት ነው። ቴክስት ቦክስ፣ ሊንክ፣ ኮሜንት፣ ሂደር ኤንድ ፉተር፣ ኢኩዌሽን፣ ፉትኖት፣ ኢንድ ኖት ሁሉም አሉ። ድራው ጋር ስትሄዱ ድራው አሁን ምንም እንትን እዚህ ጋር አክቲቬት ስላላደረግን ነው። ስራ ስንጀምር ይመጣል። ሁሉም አለ ማየት ትችላላችሁ። ድራው ሌአውት ይሄው ማርጂን አለ፣ ኦሪንቴሽን፣ ሳይዝ፣ ኮለመንስ ኤንድ ብሬክስ አሉ ወደ ታች። ኦኬ ዳውንሎድ እያደረገ ስለሆነ ነው እዚህ ጋር አንዳንድ መልእክት የሚገባው። ሪቪው ሁሉንም ያቸው እንዳለ አሉ። በቀላሉ መስራት እንችላለን። ቪው፣ ሞባይል ቪው፣ ፕሪንት ሌአውት፣ ሄዲንግስ፣ ዙም ኢን ዙም አውት አለ ሁሉም አለ። እና እንደው ለምሳሌ ያክል እስኪ እንትን እንጻፍ። የሆነ ዶክሜንት እያዘጋጀን ነው እንበልና ቻፕተር 1 ለምሳሌ ቻፕተር 1 ይሄንን መጀመሪያ ሂደር መስጠት ፈልጋለሁ። ሰሌክት እናደርገውና እንመርጠዋለን ሁሉንም። ከዛ ወደ ታች ወርደን ስታይልስ የሚለው ጋር ይሄው ሄዲንግ 1 ሄዲንግ 2 አለ። ታይትል ነው፣ ሰብ ታይትል ነው፣ ሰብ ኢንፋሲስ ነው፣ ሁሉም አለ እንደምታዩት። ከዛ ይሄኛው ሄዲንግ 1 ስለሚሆን ሄዲንግ 1 እለዋለሁ። ከዛ በኋላ
ሴንተር ነው የምፈልገው። ይሄው እዚህ ላይ ሴንተር አደርገዋለሁ። እንደን ወደ ላይ ወጥቼ ከለሩን ብላክ እንደምፈልገው ብላክ አደርገዋለሁ። ከዛ ቦልድ አደርገዋለሁ። ይሄው ተስተካከለልኝ ማለት ነው። አሁን ፔጅ ለመስጠት ምንድነው ቴብል ኦፍ ኮንተንት ለማውጣት ቀላል ይሆንልኛል። ወደ ታች ወርጄ ደግሞ ኢንትሮዳክሽን ቢሆን እቺን አሁንም ሄዲንግ ሰጣታለሁ። እዛው ስታይልስ ጋር ሄጄ ስታይልስ ይሄ ሄዲንግ 2 ነው። ሄዲንግ 2 አደርገዋለሁ። እዛ ይሄ ሌፍት ኢንደንቴሽን ሊሆን ይችላል ባለበት ላስቀምጠው። እንዘን ወደ ላይ ወጣና ከለሩን ፎንት ከለር ብላክ አደርገዋለሁ። ይሄው ብላክ ሆኗል። ቦልድ እና እዚህ ጋር ቅድም ያለፍነው ለምሳሌ ለዚህ ፎንት ስታይሉ ምንድነው የሚለውን ይሄ እዚህ ላይ ገብተን ታይምስ ኒው ሮማን ብዙ ጊዜ እናደርጋለን። ወደ ታች ወርደን ይሄው እንደምታዩት አለ ታይምስ ኒው ሮማን። ኦኬ ተመለሰ። በአጋጣሚ ታገኙታላችሁ አለ። አለ ፈልጉት። ታይምስ ኒው ሮማን ይሄው እዚህ ጋር ብዙ ጊዜ የተለመደ ይሄ ስለሆነ ይሄ አለ። ከዛ ቁጥር ለምሳሌ ብሰጠው እዚህ ጋር ይሄ 1.1 ሊሆን ይችላል። 1.1 አሁን ነምበሪንግ ሶሪ እዛ ጋር ነው የምሰጠው ፊት ለፊት ላይ 1.1 ኦኬ ቀድሜ መጻፍ ነበረብኝ። ይሄን ስለሚያስቀድመው ቁጥሩን ጽፌ 1.1 ብዬ ኢንትሮዳክሽን ስለው ከዛ አውቶማቲክ ለምሳሌ ይሄን አጥፍቼ 1.1 ኢንትሮዳክሽን ባረገው አያችሁት አውቶማቲካሊ 1.2 ምን ሊሆን እንደሚችል ወይ ራሱን ይጽፍልኛል። ይሄ ማለት ለቴብል ኦፍ ኮንተንት ምቹ ያደርግልኛል ማለት ነው። 1.2 ምንድነው ኦብጀክቲቭ ሊሆን ይችላል። ዝም ብዬ ነው አሁን ኦብጀክቲቭ ብቻ እንደምትፈልጉት ኦብጀክቲቭ ይሄው ኢንተር ስለ 1.3 ስኮፕ ምንም እንትን ያልኩ አይደል 1.4 ራሱ አውቶማቲክ ያደርጋል። እቺኛዋን ቅድም ያላስተካከልናት ከዚህኛው ቦልድ መሆን ስላለባት ይሄኛውን ታይምስ ኒው ሮማን ስላላረግነው ነው። ታይምስ ኒው ሮማን አያችሁት? ይሄ አለ ሁሉም ነገር አለ። እናንተ በደንብ ዲቴል ይዩት። እንደው እኔ የሆነች ነገር ለመስጠት ያክል ነው እንጂ በጣም በቂ ነው። ሌሎችም አሉ። ወደ ታች በደንብ ገብታችሁ ይዩት። ስታይሉን እዚህ ጋር አስተካክሉ። እዚህ ጋር የምትጨማምሯቸው ነገሮች ነው እንዲሁ ዝም ብላችሁ የምትጽፉት ብቻ በደንብ አውርዱትና ነው ለመጠቆም ያክል ነው። በጣም ይጠቅማችኋል። እዚህ ጋር ለምሳሌ ቴብል ክሬት ማድረግ ብትፈልጉ እዚህ ጋር ኢንተር ልበለውና ይሄን አጥፍቼ ኢንተር ልበለውና ቴብል ክሬት ማድረግ ብፈልግ ይሄው አውቶማቲካሊ ክሬት ያደርግልኛል። ከዛ ይሄው እዚህ ጋር ወደ ታች መጨመር ብፈልግ ይሄው ከታች የምታያቸው እነዚህ አማራጮች ናቸው። ለምሳሌ እቺ የመጀመሪያው የምታሳየኝ ሰሌክት ካረኩት አሁን እዚህኛው ላይ ከዚህኛው ወደ ላይ በኩል አንድ ልጨምር እያልኩት ነው። ይሄን ክሊክ ሳደርገው ይሄው ከላይ ይጨምርልኛል። ክሊክ ሳደርገው ከላይ ይጨምራል። ታች ደግሞ መጨረሻ ላይ ከሆነ የምፈልገው ይሄው እዚህ ሁለተኛው እቺ የምታያት ይሄን ስጪ ነው ወደ ታች ይጨምርልኛል። ዝም የመጻፍ ብቻ ነው የሚጠበቅብኝ። ሶሪ ይሄው ቺን ይሄኛው ታየሽ የምፈልገው ላይ ክሊክ አደረግና ይሄው ዳይሬክሽን አለ። ወደ ጎን፣ ወደ ቀኝ፣ ወደ ግራ አለ። ይሄ ወደ ታች አለ እንደምታዩት ይሄ አለ። አያችሁ እዚህ ጋር ይሄንን ስለው ምን እንዳደረገው እጥፍ ነው ያደረገው ማለት 1 2 3 6 ነበሩ 3 ነበር 6 አደረገው። ድጋሜ ደግሞ ይሄው እያበዛልኝ ሄደ። ኮለመን ኤንድ ሮውን እንደፈለኩ ማብዛት እችላለሁ። መርጅ ማድረግ በፈልግ ያትቻ እዚህ ጋር የምታዩት እቺን ለምሳሌ እዚህ አካባቢ
እነዚህን መርጅ ማድረግ ብፈልግ ይሄን መርጅ ማድረግ ብፈልግ አማራጮች አሉ። እዚህ ጋር መርጅ ሴልስ አያችሁት? ይሄው መርጅ ሴልስ ይሄው መርጅ አደረገልኝ። ምንም በቃ አትቸገሩም። አንድ ነገር ለምሳሌ ላይኛውን ይሄንን ሰሌክት አድርጌ ይሄ አንድ ብቻ ከሆነ ይሄንን መርጅ ሴልስ ስለዋለሁ። አያችሁት? ዲሌት ኢንሰርት መርጅ ሴልስ ስፕሊት ሴልስ አለ ብዙ። ወደታችም እዩት። ሼድ ማድረግ፣ አላይን ማድረግ፣ ቴክስት ሮቴት ማድረግ፣ አውቶ ፊት፣ ሴል ሳይዝ፣ ዲስትሪቢዩት ሁሉም አሉ። ይሄው መርጅ ላርገው መርጅ ያደረገልኝ። እንደምታዩት እንደፈለጋችሁ ማድረግ ትችላላችሁ። ሌላ ለምሳሌ ኢንሰርት ጋር ሄደን ፒክቸር ማምጣት ብንፈልግ ሼፕ ማምጣት ብንፈልግ ይሄው እዚህ ጋር እንደምታዩት ይሄው እነዚህ ያሉ አምጥቶ ቁጭ ያደርግልኛል። የምፈልግበት ቦታ ላይ ማስቀመጥ ነው። ይሄው ሌላ ድራው ጋር ሲሄድ ቅድም አክቲቭ ያልነበሩት አያችኋቸው። እነዚህ ለምሳሌ ድራው ዊዝ ማውስ ኦር ተች የሚለው ይሄን ክሊክ አድርጌ በፔን ነው ይሄን አድርጌ መጻፍ እችላለሁ። ተጠቀሙባት። ከለር የፈለኩትን እዚህ ጋር መርጬ ማለት ነው። ይሄው እንደምታዩት የፈለግነው ማድረግ እንችላለን። ፊርማ ማስቀመጥ እንችላለን ምናምን። ኢሬዝ ማድረግ ለምሳሌ ይሄንን አሁን እንትን ያለውን ማጥፋት ከፈለግን ይሄው ኢሬዝ ስትሮክ ኢሬዘር የምትለዋን ተጭነን ብቻ ማጥፋት ነው። ሃይላይት ማድረግ ብንፈልግ እዚህ ጋር ከለሩን መርጠን በፈለግ ነው። ለምሳሌ እቺን ሃይላይት ማድረግ ብፈልግ በጣም ጠቃሚ ነው። የሆነ ሳይዙ ስላነሰ ብቻ ሜቢ ለመመቸት ምንድነው ለመስራት ላይ መች ይችላል እንጂ ይጠቅመናል በጣም። በደንብ ይዩት። ይሄን ለምሳሌ ሃይላይት ማድረግ ብፈልግ ሃይላይት ዝም መጥቼ ሃይላይት ማድረግ ነው። ድራው ጋር ሄጄ ሃይላይት በዚህ ኦኬ ከለሩን ብቻ እዚህ ጋር መርጬ መጠቀም ነው። እሱ አለ። ሁሉንም በቃ እዩዋቸው። ብዙ ማውራት አያስፈልገኝም። አሁን እዚህ ጋር እንትኗን መጠቆም ብቻ ነው የሚጠበቅብኝ። ዳውንሎድ አድርጉት፣ ተጠቀሙበት። ይበቃናል። ሰብስክራይብ ማድረግ አትርሱ። ላይክ አድርጉት፣ ሼር አድርጉ፣ ለሌሎችም አድርሱት። በጣም ሲምፕል ስለሆነና ስልካችንን ሮቴት ካረጋችሁት ደግሞ የበለጠ ለመጠቀም ምቹ ነው የሚያደርግላችሁ። ሁሉም ነገር አለ እዚህ ጋር። እንደ ኮምፒውተራችሁ ተጠቀሙበት። አስማማ አሰፋ ነበርኩኝ። አመሰግናለሁ። ሰብስክራይብ ማድረግ እንዳረሱ። ባባይ